አንዳንድ ቀን አለ ሁሉም ተወዳዳሪዎቻችን ወደ ቀጣዩ ዙር ወይ ደግሞ ወደ ቀጣዩ ሳምንት ቢያልፉ ብለን የምንመኝባቸው ምናልባት ከነዛ የተለዩ ቀኖች መካከል ዛሬ አምስቱም ተወዳዳሪዎች ቢያልፉልን ደስታችን ነበር ለማንኛውም አንድ ተወዳዳሪን እናሰናብታለን ሁሌ ፋና ላምሮት የፍጻሜ ያል ነው ያንዳንዱ ሳምንት የምንለው ለዚህ ነው አንድ ተወዳዳሪን እናሰናብትበት አጠቃላይ ድምር ውጤት እጃችን ላይ ደርሷል ከዛ በፊት ግን አጋሮቻችንን እናመስግን የቲቲኬ ኢንዱስትሪ ምርቶች የሆኑት ገበታ ቂቤ ስካይ ሳሙና እንዲሁም ኢትስዊች ጎቤቶች ባንክ አባይ ባንክ የዚህ ሰዓት አጋሮቻችን ናቸው ከልብ እናመሰግናለን እንደዚሁም ደግሞ እኛ አስተዋጽኦችን ዳኞቻችንንም የዛይን ባንድ አባላትንም ጭምር እንደ ሁል ጊዜውም ውብ አድርጋ ዲዛይን በማድረግ ያሳመረችን የአቡጊዳ ፋሽን ዲዛይነር ህይወት ጋሻውን ከልብ እናመሰግናለን አድራሻ ከፈለጋችሁ ቦሌ ሸገር ህንጻ ጎን የሚገኘው ዋርካ ታወር ሁለተኛ ፎቅ ላይ ይገኛል ከልብ እናመሰግናለን አቡጊዳ ፋሽን አሽ ከታ ወደ ውጤቱ የምናልፍ ነው የሚሆነው ፋና ላምሮት ውድድር እንግዲህ በለት አቀራረብና በለት ብቃት ዳኝነት የሚሰጥበት እንደሆነ እናንተ ተመልካቾቻችንም ታውቃላችሁ ስለዚህ ከምትመለከቷቸው ከአምስቱ ተወዳዳሪዎች መካከል በለት አቀራረብ ከፍተኛ ውጤት ያመጡትን ሁለቱን ተወዳዳሪዎች ውጤት ነው ያሳውቃለሁኝ በሁለተኛው ዙር ላይ በቀረበው ስራ እንግዲህ ዳኞች ከ10000 የሰጡትን ነጥብ ይፋ አላደረጉም እንዲሁም ደግሞ የቦነስ ነጥብም እንዲሁ ሰጥተውናል እኛው ጋር ነው ያለው ይሄንንም እናሳውቃችኋለን በሁለተኛው ዙር ላይ በቀረበው ስራ ሶስቱም ዳኞቻችን ከ10000 ሰጥተዋል ቦነስ ደግሞ እንግዲህ 5000 ያንዳንዱ ዳኛ አላቸው ከዛ በማከፋፈል ይሰጣሉ በዚህ መሰረት ብሩክ 1700 ብሌን 1700 አቤል 2000 ሰጥተዋል እናንተ ተመልካቾቻችን ደግሞ በ8222 ላይ ላካችሁት የኤስኤምኤስ ድምጽ 15% 245 ነው የዳኞቻችን ደግሞ የሶስቱም የቦነስን ጨምሮ ማለት ነው የክብር ዳኛችንም ጨምሮ አጠቃላይ ድምር ውጤት 69850 ነው ከእናንተ ከተመልካቾቻችን የኤስኤምኤስ ድምጽ 15% ጋር አንድ ላይ ሲሰላ ደግሞ 70095 ነው ይህንን ውጤት በማምጣት የዛሬ 15 ከምናገኛቸው ተወዳዳሪዎች መሆኑን አረጋግጠው በከፍተኛ ውጤት ዳንኤል አዱኛ መሆኑን አረጋግጧል እሺ ወደ ሌላኛው ተወዳዳሪያችን ስንሄድ ደግሞ በሁለተኛው ዙር ላይ በቀረበው ስራ ብሩክ 9800 ብሌን 9900 አቤል 9600 ሰጥተዋል ቦነስ ደግሞ ብሩክ 1200 ብሌን 1300 አቤል 1200 ሰጥተዋል በዚህ መሰረት የዳኞቻችን አጠቃላይ ድምር ውጤት 68000 ነው እናንተ ተመልካቾቻችን ደግሞ በ8222 የላካችሁት 15% 193 ነው ከዳኞች ነጥብ ጋር አንድ ላይ ሲሰላ 68193 ነው ይህንን ውጤት በማምጣት የዛሬ 15 ከምናገኛቸው ተወዳዳሪዎች መካከል አሉላ ገብረ አምላክ መሆኑን አረጋግጧል ሌላኛው ወይም ሌላኛዋ ወደ ቀጣይ ዙር ያለፈችው ወይ ያለፈውን ተወዳዳሪያችን በሁለተኛው ዙር ዳኞች ነጥብ ባልተናገሩበት ብሩክ 9800 ብሌን 9900 አቤል 9700 ነጥብ ሰጥተዋል ከ5000 ቦነስ ደግሞ ብሩክ 900 ብሌን 1000 አቤል 800 ሰጥተዋል በአጠቃላይ የናንተ የውድ ተመልካቾቻችን የኤስኤምኤስ 15% ደግሞ 246 ነው የዳኞች የሁለቱም ዙር እንዲሁም ቦነስ በአጠቃላይ 66200 ነው ሁሉም አንድ ላይ ሲደመር ደግሞ 66446 በማምጣት ሁለቱም ምድቦች ወደ አንድ የሚመጡበትን ዙር የተቀላቀለው ገረመው ገብረ ጻድቅ ነው እንኳን ደስ አለ እሺ ውጤቱን ይፋ ከማድረጋችን በፊት አዳነ ሲል እንደነበረው ሁሉም ተወዳዳሪዎቻችን ድንቅ ናቸው የምናሰናብተው ተወዳዳሪ ባይኖር ደግሞ እኛም እጅግ በጣም ደስ ይለናል ውድድር እንደመሆኑ ደግሞ አሸናፊ መለየት አለበትና ከዛሬዎቹ ከአምስቱ ተወዳዳሪዎቻችን መካከል ሁለት ተወዳዳሪዎች ቀርተዋል ዮርዳኖስና ዘላለም ከሁለቱ ማን ተሰናባች ይሆናል የሚለውን ውጤቱን የማሳውቃችሁ ነው የሚሆነው በሁለተኛው ዙር ላይ በቀረበው ስራ ብሩክ 9300 ብሌን 9600 አቤል 9000
600 ሰጥቷል ቦነስ ደግሞ ሶስቱም ዳኞቻችን በተመሳሳይ 5500 ሰጥቷል እናንተ ተመልካቾቻችን ደግሞ በ8222 የላካችሁት የኤስኤምኤስ ድምጽ 15 በመቶ ደግሞ 384 ነው የዳኞቻችን የቦነስን ጨምሮ አጠቃላይ ድምር ውጤት 62100 ነው ከናንተ ከተመልካቾቻችን ኤስኤምኤስ ድምጽ ጋር አንድ ላይ ሲሰላ 62484 ነው ይህንን ውጤት ያመጣ ተወዳዳሪ ፖስታ ጄ ላይ ደርሷል ከዛሬው የአሸናፊዎች አሸናፊ ውድድር ለጊዜው በተሰናበችም ወይ በተሰናበትም የአሸናፊነትሽ ጉዞሽ የአሸናፊነት ጉዞ ምን ጊዜም ይቀጥላል ፋናም አብሮሽ ወይም አብሮ ይጓዛል ይላል ከ12 ሺህ ብር ጋር ውጤቱ ደግሞ 62484 ነው ይህንን ውጤት በማምጣት የአሸናፊዎች አሸናፊ የአምስተኛ ሳምንት ተሰናባች ዘላለም ታደሰ ነው እሺ የዮርዳኖስን ነጥብ ላሳውቅ በሁለተኛው ዙር ብሩክ 9500 ብሌን 9600 አቤል 9300 እንዲሁም ቦነስ ብሩክ 700 ብሌን 500 አቤል 500 ነጥብ ሰጥቷታል በአጠቃላይ ደግሞ 62551 በማምጣት ወደ ቀጣዩ ዙር ማለፋን አረጋግጣለች እንኳን ደስ አለሽ እሺ ዛለም እንግዲህ በ9ኛው ምዕራፍ ላይ በ3ኛነት ውድድሩን እንዳጠናቀቀ ይታወቃል በአሸናፊዎች አሸናፊ ደግሞ 5 ሳምንታትን መጓዝ ማለት እጅግ በጣም ትልቅ ነገር እንደሆነ ይታወቃል ያው ከዱባይ የመጣውም ለውድድሩ ሲል እንደነበረ እናቃለና ቆይታ እንዴት ነበር የሚለው አሪፍ ነው ጥሩ ነው በጣም እናመሰግነው ያው እንግዲህ ከማቆን የቤተ ክርስቲያኑስ ቅዱስ ያሬድ ከተልም ተምሯልና እኔም ከስተት ተምሮ የተሻለ ቦታ ሊደርሳሉ ያስባሉ ብዙዎቹ ምድር ላይ አሸናፊ የሚባሉ ሰዎች ከስተት ከወደቁበት ተነስተው ነውና በነገሮች እንዲህ ነው ይሄ እኔ ተስፋ መቁረጥ ሰው አለ ግን አጋጣሚ የዘፈን ምርጫውንና በቀደምለት ነው ዘፈኑ የተቀየረው ትላንትና እንጂ ፍቅረሽ ነው ጉዳይ ነበር የመረጥኩት ዘፈኑ ከጃኖ ባንድ ጋር ያለውና እኔ በጥላውን ስላጠናሁት ስላልመጣ ነበር የተቀየረውና በዛ አይነት አጋጣሚ ነው እንጂ ችግር የለውም ለኔ እግዚአብሔር ይስጥልኝ አብይ ስላገኘው ደስ ብሎኛል ፋና ላብራቶቹንም አመሰግናለሁ እግዚአብሔር ይስጥልኝ ብያለሁ እሺ እኛም እጅግ በጣም እናመሰግናለን በሄድ ክብረት ሁሉ ይቅናዘልሽ ቴንክ ዩ በፋና ላምሮት የሜራፉ ድድር እንደዚሁም ባሸናፊዎች አሸናፊ እጅግ ድንቅ ብቃት ከነበራቸው በየሳምንቱ እያስደመሙን ዛሬ ላይ ከደረሱ ድንቅ ተወዳዳሪዎቻችን መካከል አንደኛው ዘላለም ነበረ ይህ ውድድር የኮከቦች ኮከብ ያሸናፊዎች አሸናፊ ነው ቀደም ሲል የዜማና የግጥም ደራሲው አበበ መለሰ ሲል እንደነበረው ሁሉም የሚገርም አቅምና ችሎታ ያላቸው ነው የትኛውን ከየትኛው እንደማበላልጥ እንኳን በጣም ከባድ ነው ሲል ነበር የእውነትም የዛን ያህል ነው ግን ደግሞ በየዕለቱ ዝቅተኛ ነጥብ ያመጣ አንድ ተወዳዳሪ ይሰናበታል ዘላለም በሄደበት ሁሉ መልካም ነገር እንዲገጥመው እንመኛለን እንግዲህ የዛሬ ሳምንት ደግሞ የምናገኛቸው በምድብ 2 የነበሩትን 5ቱን ተወዳዳሪዎች ነው ስለዚህ የኮንዲሽን ጉዳይ ምርጫ የሚሉ ነገሮች በፋና ላምሮት ላይ የሚታሰብ ነገር አይደለም የፍጻሜን ያህል ተዘጋጅታችሁ እንድትመጡ ከወዲሁ እናሳስባለን ተመልካቾቻችንን በቀጥታ ስርጭት ስትመለከቱ እንዲሁም ደግሞ በሰማንያ ተወልት ላይ ተወዳዳሪዎቻችንን እየደገፋችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን ከ800 በላይ የዜማ ስራዎች ከ400 በላይ አሬንጅመንት ከ250 በላይ የግጥም ስራዎች 27 የሚሆኑ ድምጻውያን የሱን ስራ ተቀባብለው አዚመዋል ሁሌም ከድንቅ ሙዚቃዎችና ከድንቅ ድምጻውያን ጀርባ ነክሶ አመታትን የዘለቀው የዜማና ግጥም ደራሲ አበበ መለሰ የዛሬ እንግዳችን ዳኛችንም ጭምር ነበር የክብር አብርሃም ስለቆየ በጣም ደስተኞች ነን እድሜና ጤና ይስጥብለናል እናመሰግናለን እሺ ዳኞቻችንም እንደሁለ ጊዜው ከልብና አመሰግናለን መልካም ሳምንት ይሁንልን እንላለን ከልብና አመሰግናለን አዳና ረጋና ምህረት ዮሴፍ ከመላ ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደረግን የሚቀጥለው ሳምንት በሚገርም በሚደንቅ ችሎታና አቅም ተወዳዳሪዎቻችን ከፍ ብለው የሚመጡበትን መድረክ ይዘን ዳግም እንገናኛለን ሀገራችን ሰላም ትሁንልን በእያላችሁበት ቸር ሰንብቱ